ያያ ዝንጀሮ ልጅም ሙዙን ከበላ በኋላ ብዙ አላስቸገረም። እንደገና ተመልሶ ጥቅልል ብሎ ተኛ። አያ ዝንጀሮ አመሻሹ ላይ ከሄደበት ከነቤተሰቡ ተመለሰ። ሰዎች ማሳ ውስጥ ገብቶ ብዙ እህል ዘርፎ መምጣቱ ደስ ያለው ወደ ቤቱ ገባ። አያ ዝንጀሮ ቤት እንደገባ የተኛውን አራስ ልጁን ቀስቅሶ ምግብ ለማብላት ፈልጎ ነበር። ነገር ግን ሕፃኑ አሁንም እንቅልፍ ላይ ነው ብሎ ስላሰበ መቀስቀስ አልፈለገም። ስለዚህም እስኪነቃ ድረስ ቁጭ ብሎ መጠባበቅ ያዘ። አያ ዝንጀሮ ቁጭ ብሎ ቢጠበቅ ሕፃኑ እንቅስቃሴ አያሳይም። ግራ ተጋብቶ መደብ ላይ የተኛውን ልጁን ቀስ ብሎ አነሳው። ከመደብ ላይ ያነሳው ግን ሕፃን ልጁን አይደለም። በእጁ ላይ የሚመለከተው የሞተ ጥንቸል ነው። አያ ዝንጀሮ ባየው ነገር በጣም ደንግጦ እሪታውን ለቀቀው። ብዙም ሳይቆይ የአያ ዝንጀሮ ዘመዶች በሙሉ እሪታውን ሰምተው እየተንጋጉ ደረሱ። የአያ ዝንጀሮ ዘመዶች ተደንግጠው ቤት እንደገቡ ምንድነው? ምን ተፈጠረ? ያሉ ይንጫጩ ጀመር። አያ ዝንጀሮ የሞተውን ጥንቸል ለዘመዶቹ እያመለከተ ጉድ ሆንኩ ወይኔ ልጄ ወደ ጥንቸልነት ተቀየረብኝ ያለ እሪታውን ያስነካው ጀመር። አያ ዝንጀሮ በጣም አዝኗል። ጸጉሩን እየነጨ የወደቀና እየተነሳ ያለቅሳል። ዘመዶቹም አብረውት ያለቅሳሉ። ወዲያውኑ የአያ ዝንጀሮ ልጅ ወደ ጥንቸልነት ተቀይሮ ሞተ ተብሎ በሰፊው ተወራ። ይህንንም የሰሙ የዱር እንስሳት በሙሉ ለቅሶ ለመድረስ ወደ አያ ዝንጀሮ ቤት ተሰብስበው መጡ። ከአያ ዝንጀሮ ለቅሶ የቀረ የዱር እንስሳ የለም። እነ አንበሳ፣ ነብር፣ ቀበሮ፣ ተኩላ፣ ጅብ፣ ጉሬዛ፣ ጎሽ፣ ቀጭኔ፣ የሜዳ አህያ፣ ሚዳቆ፣ ሰስ የመሳሰሉት በሙሉ ለቅሶ ለመድረስ በአያ ዝንጀሮ ቤት አጠገብ ተሰብስበው ተቀምጠዋል። ጦጢትም ሕፃኑን በቤቷ ውስጥ እንዳስተኛች ለቅሶ ደራሽ መስላ በጠዋት በስፍራው ተገኘች። ሰብሰብ ብለው ከተቀመጡት እንስሳት ጋር ቁጭ ብላ በአያ ዝንጀሮ ላይ በደረሰው ሐዘን ልቧ የተነካ ይመስል ከንፈሯን እየመጠጠች ታወራለች። አያ ዝንጀሮ ነጠላውን አሸርጦ ወዲያና ወዲህ እየተንጎራደደ ያለቅሳል። ወዲያው ደግሞ ለቅሶ ሲደርሱት ወደ መጡት እንስሳት ጠጋ ይልና ስማቸው የጠራ ያለቅሳል። አያ ዝንጀሮ አያ ጉሬዛን በእንስሳት መካከል ቁጭ እንዳለ ሲመለከት የሞተውን ጥንቸል ታቅፎ እያሳየ አያ ጉሬዛ ወዳጄ ይኸውልህ ጥንቸል ሆነብኝ ልጄ ይላል።